የዕድሜ ዘመኑን ለፍቅር መስዋዕትነት የከፈለው ለማ ኃይሌ ንጹሕ አፍቃሪን ይመስላል ምላሽ የማይጠብቅ የራሱን ስሜት እያዳመጠ ብትመጣ ታገኘኛለች ብሎ እያሰበ እዛው ቆሞ የሚጠብቅ ይህንን በልብ ወለድ በተለያዩ ትረካዎችና ፊልሞች ላይ ተመልክተን ሊሆን ይችላል እውነተኛው የለማ ኃይሌ ታሪክ ግን ዝናብ ፀሐይ ንፋስና ብርድ እየተፈራረቀበት ሀያ ሁለት ዓመታትን በአንድ ቦታ ላይ ማሳለፍ እንዴት ያለ ነው ያሰኛል ግረምትንም ይፈጥራል ከቆምንበት ቦታ ቆሚያንቺን አስባለው ቁጭ ብለን ካውጋንበት ቁጭ ብዬ እተክዛለው ጨዋታና ሳክሽን አስታውሺ አንድ ሰው ራሱን ሲያገል ከሰው ጋር ለመቀላቀል ሲፈራ ትካዜ ሲያበዛ የዕለት ተዕለት እንቅስቃሴውን ሲጠላ ቤት መቀመጥ ሲጀምር ወይም ደግሞ ለድብርት ተጋልጦ አንድ ቦታ ብቻ መዋያዬ ይሁን ሲል ይህ የአይምሮ ህመም መሆኑን አሊያም ደግሞ የአስተሳሰብ መዛባት መፈጠሩን የህክምና ባለሙያዎች ይናገራሉ ያ ቅዱስ አፍቃሪ ሮሜው ሞቷል ያ የዋህ አፍቃሪ በዛብህም ሞቷል በልብ ወለድ ዓለም ከምናውቀው ሌላ የገሃዱን እውነት ተስፈኛው አፍቃሪን ለማን ማን ይቶታል ፍቅሩን በመጠበቅ ሀያ ዓመት አልፎታል? ስንኝ አፍቃሪውን ለማን የሚዘክር ነው ወለድ አለም ከምናውቃቸው አፍቃሪያን በተለየ በገሃዱ አለም እሚታይ የሚጨበጥ ሆኖ በጎፋ መንገድ ላይ መታየት ከጀመረ ሁለት አስርት ዓመታትን አሳልፏል ለማ ኃይሌ የዕድሜ ዘመኑን ለፍቅር ሲል መስዋዕትነት የከፈለ ከወጣትነት እስከ ጎልማሳነትና እንዲሁም ደግሞ አሁን ፀሐዩ ብርዱ ዝናቡና ሐሩሩ እየተፈራረቀበት የፊት ቀለሙ እስኪቀየር ድረስና ጸጉሩ ወደ ነጭነት እስኪሸጋገር ድረስ መነሻው የፍቅር ሰበብ ነው በተባለለት የአይምሮ ጤና እክል በፍቅር እስከ አሁን ለሀያ ሁለት አመታት በአንድ ቦታ ላይ ይገኛል ሰዓት ሲደርስ ሲመሽ ወደ ቤተሰቦቹ ቤት ይገባል ሲነጋግን ቀጠሮ እንዳለበት ሰው ፈጥኖ ወጥቶ በዛው ቦታ ይገኛል ንግግር አያቅም ቁጥብ ነው ቀረብ ብለው ለጠየቁት ምናልባትም ከንቱ የምትለዋን ቃል ብቻ ሊያወጣ ይችላል እሱ በልቡ በአይምሮ ስለሚያስበውና ስለሚያሰላስለው ነገር እንዲህ ነው ብሎ መናገር አይቻልም የለማን ታሪክ የሸገር ኤፍኤም መቶ ሁለት ነጥብ አንዱ ጋዜጠኛ ወንድም ኃይሉ ይህንን መረጃ ወደ አድማጭ ካደረሰ በኋላ አማኑኤል ልማ በሌለሽበት ቦታ የተሰኘ ዜማ ዜማና ግጥም አዘጋጅቶ በኃይል ኢየሱስ ግርማ አዜመ ይህ እውነተኛ ታሪክ መሆኑን ብዙዎች አወቁ ተዳረሰ ሚካኤል በላይነህም እንዲሁ ትመጪ እንደው እያለ ተጫውቷል የአፍቃሪው ለማ ታሪክ እውነተኛ ታሪክ ሆኖ በፍቅር ሰበብ ለዚህ ደረጃ መድረሱን አስረጅ ነው የሚሉትን የሰው እማኞች ሸገር አቅርቦ ነበር የለማ ሀይሌ ወንድም ከበደ ሀይሌ በአንድ ወቅት ለሸገሩ ጋዜጠኛ ለወንድሙ ሀይሉ እንዲህ ብሎት ነበር ለማ ኢንጂነር ነበር ከሀያ አመታት በፊት የሚወዳት ፍቅረኛው ወደ ሰሜን አሜሪካ ሄደች ፍቅረኛው ስትሰናበተው በነበረበት ቦታ አሁንም አለ እዚያው ነው ከፍቅረኛው ጋር በተፈጠረው ክፍተት ከፍተኛ ድብርት ውስጥ ገባ ከልብ ጓደኞቹ መካከል የአንዱ እህት ስለነበረች ከነሱም እየራቀ መጣ ያ ድብርት ከእለት ዕለት እየጨመረ ለማ እንዲህ አይነት ሰው ሆኖ ቀረ ሲል ተናግሯል በጣም በሚያሳዝነው በወቅቱ ፍቅረኛው የነበረችው ሴት ወደ ሰሜን አሜሪካ ከሄደች በኋላ አመታት አልፈው ወደ ኢትዮጵያ ስትመጣ ሰዎች ወስደው ስለተፈጠረው ነገር ነግረው ከለማ ጋር አገናኟት ለእሷም እጅግ አሳዛኝና አስደንጋጭ ነበር የልጅነት ጓደኛዋ ፍቅረኛዋ የነበረው ሰው በዚህ መልኩ ሆኖ መመልከት ለእሷም ይከብድ ነበር በወቅቱ እጅግ አለቀሰች አዘነች አንገቱም ላይ ተጠመጠመች ይሁንና ግን ከለማ ምንም አይነት የተለየ አካላዊም ይሁን ቃላዊ ነገር አላገኘችም ማን እንደሆነች አላወቀም እናም ካለበት ህመምም ለመመለስም ይሁን ስላለው እውነት ለማስረዳት እጅግ ከባድ ነበር ለማሀይሌን ዛሬ እንድናነሳው ምክንያት የሆነን ከሰሞኑ በማህበራዊ ሚዲያ ሲንሸራሸር የነበረ የግጥምና የዜማ ደራሲው አቀናባሪው አማኑኤል ልማ ሄዶ አግኝቶት አብሮት ፎቶ ተነስቶ ነበር ይህ ፎቶ እውነተኛው አፍቃሪ በሚል በማህበራዊ ሚዲያው ሲንሸራሸር ቆይቷል ሙዚቀኛ አማኑኤል ይልማ ምን አስቦ ምን ወጥኖ አገኘው አዲስ ስራ እየሰራለት ይሆኖይ እሱም በሚመለከት በሚል ብዙ ሰዎች በተስፋ ጠይቀዋል ግን ደግሞ ከአይምሮ ህመም ጋር በተያያዘ በጣም ብዙ ወገኖች ለአይምሮ ህመም መነሻቸው አይነትና ምክንያቱ ብዙ የሆነ እንዳለ ቢታመንም ከዛ ህመም ግን እንዲያገግሙ ምን ተደረገላቸው የሚለው ይበልጥ የሚያሳስብ ነው ከቀጠረችበት ቦታ ላይ ሆኖ ሀያ ሁለት ዓመታትን የጠበቀውን ይህንን አሳዛኝ አፍቃሪ ማየት ልብ ይነካል ኢንጂነር ነበር ተስፈኛም ነበር ምጥን ፈገግታ ነው አሁንም ያሳየው ፍቅረኛው ትዳሪዛ ልጆችም እንዳፈራች ይነገራል አፍቃሪው ለማ ግን በዛው በመንገድ በጎዳና ላይ ሆኖ አመታትን አስቆጥሯል አንድ ሰው ራሱን ሲያገል ከሰው ጋር ለመቀላቀል ሲፈራ ትካዜ ሲያበዛ የዕለት ተዕለት እንቅስቃሴውን ሲጠላ ቤት መቀመጥ ሲጀምር ወይም ደግሞ ለድብርት ተጋልጦ አንድ ቦታ ብቻ መዋያዬ ይሁን ሲል ይህ የአይምሮ ህመም መሆኑን አሊያም ደግሞ የአስተሳሰብ መዛባት መፈጠሩን የህክምና ባለሙያዎች ይናገራሉ ለዚህ ህመም የተጋለጡ ሰዎች ከእውነታ ጋር ያላቸው ግንኙነት የተዛባ ይሆናል እውነታውን አምነው መቀበል ይከብዳቸዋል ምናልባትም አፍቃሪው ለማ እንዲህ አይነት የአይምሮ ህመም ቢገጥመው ነው የሚልም ግምት አለ ይሁንና ግን ወደ ጤና ተቋም ሄዶ በምርመራ ተረጋግጦ እንዲህ ነው ያለበት እስካልተባለ ድረስ መደምደም አይቻልም የህክምና ባለሙያዎች ግን ምክንያታዊ ያልሆነ ጥርጣሬንና ሐሳብን ሊያስቡ ይችላሉ በስሜት ዋሶቻቸው አማካኝነት በጋዱ አለም የሌሉ ስሜቶችን ሊቀበሉ ይችላሉ ለምሳሌ ምንም ሰው በሌለበት ሁኔታ የለሆሳሳ ድምፅ ሊሰሙ ይችላሉ አሊያም እይታ ውስጥ የሌለን ነገር ይመለከታሉ ማኅበራዊ ሕይወታቸው ይቃወሳል ይላሉ የህክምና ባለሙያዎች አፍቃሪው ለማ በእንዲህ አይነት ስሜቶች ውስጥም ሆኖ ሊሆን እንደሚችልም ይገመታል ለ ለ2ያ ሁለት አመታት ያለ መሰልቸት ፍቅረኛውን ቢጠብቅም በመሀል አግኝቷትም ፈጽሞ አለያትም ጠቢባን አስቀድመው ስለ እንደሱ አይነት አፍቃሪዎች ብዙ ጽፈዋል ብዙ ብለዋል በ1950ዎቹ መጨረሻ ጣልያም ደግሞ በ1960ዎቹ መጀመሪያ እንደ ተዜመ የሚነገረው የጋሽ ባህታ ገብረ ህይወት አሁንም እዚያው ነኝ የተሰኘው ዜማ ስንኙ ይህን ይላል ምናልባት ስት መጪ እንዳይጠፋሽ ቤቴ አሁንም እዚያው ነኝ ቤቴ መቤቴ ጊዜን መስሏል ብለሽ ሀሳብሽ እንዳይጠም እንኳንስ ጸባዬ ምግቤ አልተለወጠም እስቲ መጥተሽ ራስሽን ናላሽ ይታዘበኝ በዕድሜ ካልሆነ በሌላው እዚያው ነኝ እኔን እንዳታሚኝ አድራሻሽ ስውር ነው አንቺ ብትመጪ ይቀላል ያለሁት እዚያው ነኝ ምናልባት ስት መጪ እንዳይጠፋሽ ቤቴ አሁንም እዚያው ነኝ የፍቅር እመቤቴ ይህ ግጥም በጋሽባህታ ገብረ ህይወት የተዜመ ነው ጋሽባህታ ገብረ ህይወት በ954 ዓ ም በራስ ባንድ የሙዚቃ ቡድን ውስጥ ከግርማ ጋር በመሆን ተወዳድረው የሙዚቃ ህይወትን ሀብለው የጀመሩ ይሁንና ግን በሌላ የትምህርት ዘርፍ በሂሳብ ምሩቅ የነበሩ አንጋፋ የሙዚቃ ባለሙያ ናቸው አሁንም እዚያው ነኝ የተሰኘ ስራቸው ለአሁኑ ለማ ሀይሌ ይሆን የለማ ሀይሌ ከጎልማሳነት እስከ እርጅና ዕለት ዕለት እየተመለከቱት የተለወጠባቸው ሰዎች አሁንም ስለ ፍቅር አጃኤብ ይላሉ አንድ ቀን እንኳን ከህመሙ አገግሞ የረፍት ውሎ ቢውል መሻታችን ነው በፍቅር ሩኃቸውን ስተው ለአይምሮ ጤና መታወቅ ተጋልጠው እውነታቸው ያልተገለጸላቸው እንዲሆነበት ሆነበት ምክንያት እኮ በዚህ ነው ያልተባለላቸው በጎዳና በየጥጋ ጥጉ የወደቁ ምን ያህል የሆኑ የሚለውንም ያሳስበናል ለሰሞኑ መነጋገሪያ በመሆኑ ስለ አፍቃሪው ለማ ኃይሌ ይችን ታህላል ናችሁ ኢንፎ አዳዲስ ወቅታዊና ተአማኒ ሆኖ መረጃዎችን ያገኙበታል የምንለቃቸው ቪዲዮዎች ፈጥነው እንዲደርሶ የደውል ምልክቷን ይጫሉ ውዴታውን ለመግለጽ ላይክ ሀሳቡን ለማካፈል ኮሜንት ለሌሎች ለማጋራት ደግሞ ሼር ያድርጎ አብራችሁን ስለምትሆኑ ከልብ እናመሰግናለን ሸገሪንፎ ታማኝ የመረጃ ምንጭ